ሰላም እንዴት ናችሁ ቤተሰቦች? ዛሬ አንድ እውነት ይዤላችሁ መጥቻለሁ። ብዙ ዶክተሮች እንዲሁም ብዙ ሜዲሲን ተማሪዎች የሚደብቁትን እውነት ልነግራችሁ ነው። ይህንን ቪዲዮ ላይክ አድርጉ። እንዲሁም ደግሞ የምታውቋቸው ጤና ተማሪዎች ካሉ ገና ደግሞ ሜዲሲን መግባት የሚያስቡ ተማሪዎች ካሉ ይህንን ቪዲዮ ሼር አድርጉላቸው። እኔ የአራተኛ ዓመት የሜዲሲን ተማሪ ሲሆን ዛሬ አንድ እውነት ልነግራችሁ ፈልጋለሁና ሚዲያ ላይ ካያችሁ ብዙ አይነት ወሬ አለ። አንዱ ከመሬት ተነስቶ በቃ ሜዲሲን አትግቡ ይላችኋል። ምክንያቱም በጣም የሆነ ትራስ የሚያክል መጽሐፍ ያነበብክ ላይብረሪ እንቅፍ አተ በጣም ትቸገራለህ። በዛ ላይ በቃ የትምህርት ክብደቱ 7 ዓመት በዛ ላይ ያለ በቃ ስለ ሜዲሲን ብዙም ሳቅ ያወራልና እንዲሁም ደግሞ አንዳንዶች ደግሞ ከመሬት ተነስቶ በጣም ፍላጎት የሌላቸው ልጆች ሜዲሲን እንዲገቡ በጣም ፎርስ ያደርጋሉና ስለዚህ እውነቱን ከኛ እንደ ቤት ብትሰሙ ይሻላል ብዬ አስባለሁ። እኔም ጓደኞቼም አሉና ሜዲሲን የሚማሩ እና ዶርም ውስጥ 5 ነን። ከነሱ መሃል በጣም ፈልጉ ኢንተረስትድ ሆኖ ሜዲሲን የሚማሩ አሁን 3 ብቻ ናቸው። 2 ብዙም ፍላጎት የላቸውም እና እነሱንም መጨረሻ አካባቢ ላይ ሀሳባቸውን እንዲገልጹ ኢንቫይት አደርጋለሁ። ግን እነሱን እንትን ከማለቴ በፊት አንዳንድ ነገር ስለ ሜዲሲን ከማውራትም በፊት አንድ እውነት ልነግራችሁ ፈልጋለሁና እነዚህ ሚዲያ ላይ በጣም ያሽቃብጡ ሰዎችን ባትሰሙ በጣም ይመረጣልና በጣም ብዙ ልጆች ሜዲሲን የገቡት በቤተሰቦቻቸው ግፊት ነው። ይሄ በጣም ትምህርት ከጀመሩ በኋላ ብዙ ኢፌክት ያመጣል። ቤተሰቦቻችሁ በብዛት ልጅ ዶክተር ነው ማለት ስለሚፈልጉ ብቻ እናንተ ሳትፈልጉ ፎርስ አድርጎ ያስገቧቸዋል። እንደዚህ የገቡ ልጆች ብዙዎቹ አቋርጦ አሁን ወጥተዋል። የተማሩ ያሉትም በጣም በቃ ግዴታ ስለሆነባቸው ብቻ እየተማሩ። ስለዚህ ከመግባታችሁ በፊት ፍላጎት አለኝ ወይ የሚለውን በጣም ቼክ ማድረግ አለባችሁ ራሳችሁ። እና ደግሞ ፍላጎት ኖራችሁ አንዳንዴ እንዳትገቡ በጣም የሚያስፈራሩ ሰዎች አሉ። በጣም ከባድ ነው፣ ብዙ ነገር ታነባለህ፣ በዛ ላይ ደግሞ ከወደክ እየደገምክ ምናምን ከ10 ዓመት በላይ ልትቆይ ትችላለህ የሚሉ ሰዎች አሉ። ስለዚህ ዋናው ፍላጎት ስለሆነ ፍላጎት ካላችሁ የማይታለፍ ነገር የለም፣ ታልፉታላችሁ፣ ትችላላችሁ። ስለዚህ መግባት የምትፈልጉ ፍላጎት ያላችሁ ልጆች ዲቴይል ነገር ስለ ዶርም ላይፍ፣ ስለ ላይብረሪ ከክላስ እስከ ፈተና አዳራሽ ያለውን ነገር ብዙ ስለሆንን እያንዳንዱ ነገር እነግራለን። ብቻ ለሚፈልጉ ተማሪዎች ይህንን ቪዲዮ ሼር አድርጉላችሁ፣ ላይክን በማድረግ ተባበሩን። ወሳኝ የሆኑ ነገሮችን ይዘን እንመጣለን። ሰላም።